ነው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወት አያይም ይላል። ኢየሱስ ክርስቶስ ለእስራኤል ብቻ አይደለም የተላከው። ኢየሱስ ክርስቶስ ሰው አይደለም። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم ودنا يتكبرات ود يسوس هنقوان ويم ون يسوس ونثنيا عملاك كنوني بملو باتي بفيسبوك بيجي تكتاتي وچي ايهتو نموچ السلام عليكم ورحمة الله وبركاته عندهم كرستانو قنوچ سلام بيياتش وارلو بيا الله شبه سلام تابزيتي بال عندهمنا الله شو ከክርስቲያኖ ጋር ብዙ ተሳዳቢዎች ማላችሁ ተባረኩ። እንግዲህ እንደዛ ነው የሚባለው በእናንተ አጠራር እና በጣም ጥሩ ትምህርት ያስተማራችሁት ነው ማለት ነው። እየገባችሁ አላችሁ እስከ ሼር አድርጉ። ኢየሱስ ሰው አይደለም ላለች ልጅ ኢንሻአላህ መልስ እንደሚሰጥ ይሆናል ማለት ነው። በተጨማሪም አንድ ልጅ እንዲሁም እስልምና በሰይፍ እንደተስፋፋ አድርጎ የተናገረም አለ። ለሱም አጠሪ በኋላ መልኩ ኢንሻአላህ መልስ እንደሚሰጥ ይሆናል ማለት ነው። ክርስቲያኖ ይዘላችሁ ከመሳደብ ይልቅ ለተጠየቀው ጥያቄ መልስ ለመመለስ ሞክሩ። ካልሆነ ነው ወደ እስላም እስላም ነው እውነተኛ ማለት ነው ትክክለኛ መንገድ። እንደዛ ነው የሚላችሁ ማለት ነው። ኢንሻአላህ ሼር እያደረጋችሁት ኢንሻአላህ እየገባችኋላችሁ ሰላም ብያችኋለሁ። ክርስቲያኖ ገኖችም ይሄ ወንድሞች ሙስሊሙና ሙስሊማ ተሰላም አለይኩም ወራህመቱላሂ ወበረካቱ በድጋሜ እና ኢንሻአላህ መጀመሪያ የሚናነሳው ከስድብ ነው ማለት ነው። ብዙዎች እየተሳደባችሁት ነው። በውስጥ መስመር የማታችሁ እየተሳደባችሁት ነው። በኮሜንትም እየተሳደባችሁት ነው። ስድብ በነገራችን ላይ ስድብ ቆንጆ ጥሩ ነው። እንደ ስድብ የሚያብራታታ ነገር የለም ማለት ይቻላል። ወላሂ ክርስቲያኖች ሲሳደቡ መጽሐፍ ቅዱስን ሁሌም እንዲያነብ ነው የሚያደርገኝ ማለት ነው። ይሄው መጽሐፍ ቅዱስን ሁሌም እንዲያነብና ሁሌም እንዳይ ነው የሚያደርገኝ ማለት ነው። በደንብ ተሳደቡ፣ መሳደባችሁ ጥሩ ነው። እኛ ደግሞ እንደናንተ ሚዲያን ለስድብ ሳይሆን ለእውነት እንጠቀማለን ማለት ነው። እንደናንተ ለስድብና ዝም ብሎ ለጉራና ለዛቻ ሳይሆን ለእውነት እንጠቀማለን። እኛ ማስረጃን ላተኮረ ንግግር እንጠቀማለን ማለት ነው ኢንሻአላህ ተዓላ። አሁን ቀጥታ ወደ መልስ ኢንሻአላህ ገባለው። ጥያቄም አለኝ ማለት ነው። ግራ መንገድ ሁላችሁም ተከታተሉ ማለት ነው። ብራዳ እንደውም እሱን ራሱ ጽድቅ አርጋኮ ብዙ ነገር አልክብኝኮ ነንገር ያረለ እስልምና ማለት ራሱ በአለም ላይ አኔ ነፍሰ ገዳይነት ብዬ ቢያውጅ ይበቃል። እኔ ሊከሰማን የብዙዎች ሐሳብ ነው። ብዙ ክርስቲያኖች የሚያነሱት ነው ማለት ነው። ይሄንን የሚጥቀሙት ለምን መሰላቸው? ክርስቲያኖች እነተን ተረቶ ወደ እስልምና እንዳይመጡት ማገጃ መንገድ አድርገው የሚጥቀሙት ነው ማለት ነው። ነገር ግን እነቱ ወቁል ጃል ሐቅ ወዘሐቀል ባጢል ኢነል ባጢለ ካነ ዘሁቃ ረሱል ሰለላሁ ዐለይሂ ወሰለም መካ ዙሪያ ላይ ነበሩትን ጣዖቶችን እንኳን ሲያፈርሱ እየተጠቀሙት ቃል ነው ማለት ነው። እውነት መጣ፣ ውሸት ተዋረደ፣ ውሸት በባሪው በእውነት ፊት መቆም አይችልም እና ያሉ ነበር ማለት ነው። እስልምና በሰይፍ ተስፋፋ፣ እስልምና እንዲህ ነው የምትሉት ሰዎች ቁርአንን አንብቡ። በደንብ ማንበብ አለባችሁ ማለት ነው። ካልሆነም ደግሞ የራሳችሁን ባይብል በደንብ ማንበብ አለባችሁ። እስኪ እንየው። ክርስቶስ የፍቅር አምላክ ነው ትላላችሁ አይደል? በእናንተ አጠራር ማለት ነው። ግን የፍቅር ሰው ነው በሚሉ ላይ እንዴ ሰው ስለዓለም አይራሱ አንድም ቦታ ላይ እኔ አምላክ ነኝ አላለም። የሰጠኝ አባቴ ከሁሉ ይበልጣል ብሏል ማለት ነው። ስለዚህ ሰው በሚለው ላይ እነዚህና የፍቅር ሰው ነው ወይ? እዚህ ጋር ሙስሊሞች እኔ ክርስቶስን አላህ Subhanahu Wa Ta'ala በቁርአን ውስጥ ላይ በገለጸ መሰረት ወላሂ ወደዋለሁ ወንድሜ ነው ማለት ነው። በጣም የሚወደው ወንድሜ ነው። ኢየሱስን ወይም አንድ ነብይን ማስተባበል ማለት ከኑህ አለይሂ ሰላም ወይም ከአደም አለይሂ ሰላም እስከ ነብዩና ሰለላሁ ዐለይሂ ወሰለም እስከሳቸው ድረስ ማስተባበል ነው የሚሆነው። ሁሉንም ነቢያት እናምናለን በእኩል ላኑ ፈርቁ በይነ አህድን በእያንዳንዱ መካከላቸው አንድን ከፍ አንዱን ዝቅ የምናደርገለን ሁሉም ነቢያቶች ናቸው፣ የአላህ ባሮች ናቸው፣ ጀነት ናቸው እናምናለን። ነገር ግን ክርስቶስ የፍቅር አምላክ ነው ብሎ የሚሰብኩትና እስልምና የተስፋፋው በሰይፍ ነው ለሚሉት ሰዎች አጠር ባለመልኩ ልስጥና ከዛ በኋላ ክርስቶስ ሰው አይደለም ወዳለችው እንሄዳለን ማለት ነው ኢንሻአላህ። መጽሐፍ ቅዱስ ውስጥ ላይ በሉቃስ ወንጌል ምዕራፍ 12 ቁጥር 51 ላይ ምን ይላል መሰላችሁ? በምድር ላይ ሰላምን ለመስጣት የመጣሁ ይመስላችኋልን? እላችኋለሁ አይደለም ማለት ክርስቶስ ነው እየተናገራለሁ። በምድር ላይ ሰላምን ለመስጣት የመጣሁ ይመስላችኋልን? እላችኋለሁ አይደለሁም አለ። መለያየትን እንጂ ሰዎች በአንድ ቤት ይኖራሉ፣ አምስት ሰዎች በአንድ ቤት ይኖራሉ ኒ ሶስት በሁለት ሁለት በሶስት ላይ ተነስተው ይለያያሉ አለ ማቴዎስ ወንጌል ምዕራፍ
ምንድን ነው? ምዕራፍ 12 ቁጥር 51 ላይ ታዲያ ፍቅር ማለት ነው? አንድ በሉት። ሁለተኛ ደግሞ በተጨማሪ ሉቃስ ወንጌል ማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ ቢታዩት በምድር ላይ ሰላምን ለማምጣት ለማስጣት የመጣሁ ይመስላችኋል? እላችኋለሁ አይደለሁም አለ። ሰይፍን እንጂ ሰላምን ለማምጣት አልመጣሁም ይላል ኢየሱስ። በምድር ላይ ሰላምን ለማምጣት የመጣሁ ይመስላችኋል? እኔ ሰይፍን እንጂ ሰላምን ለማምጣት አልመጣሁም አለ። ሰውን ከአባቱ ሴት ልጅን ከእናቱ ማርታዋን ከአማቱ ይለያይ ዘንድ መጥቼአለሁና ይላል ኢየሱስ። የፍቅር አምላክ አላችሁት በምንድን ነው? እስኪ ንገሩን ለኛ። እኔ አልገባኝም፣ ንገሩኝ እስኪ። ዝም ብላችሁ እስልምናን ማንቋሸሽ ላይ ረሱል ሰለላሁ ዐለይሂ ወሰለም ወማ አርሰልናካ ኢላ ረህመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ አንተን አላክንም ነው አሉት። ስለ ረሱል ሰለላሁ ዐለይሂ ወሰለም ዓለም ተናግረ ተናግረ የእሳቸው ታሪክ እስካሁን አላለቀም፣ አያልቅምም ለወደፊትም ማለት ነው። ማን ሰለቸ የሆነ የእሳቸው ማን ሰለቸ ሁሌም ሰምተን ሰምተን የማንጠብቀው የሆነው ታሪክ ነው ያለው የረሱል ሰለላሁ ዐለይሂ ወሰለም። እዚህ ጋር መጣችሁ ዝም ብላችሁ የሰውን ሃይማኖት አትንኩ። እናንተ ራሳችሁ መጣችሁ ነክታችሁ በሃይማኖት ላይ ጣልቃ አትግቡ ትላላችሁ። ለምሳሌ ትላንት በተናገርኩት ስለ ካባ ተናገርኩት ላይ ምን አይነት አተሳሰብ ነው ያላችሁ እናንተ? እየተሳደብክ ነው የሰውን። እናንተ ናችሁ እንጂ ካባ ሄድ አመደበተን እያላችሁ እንደዚህ የምትጭቅጭቁት። በደንብ አስቡ። እንደሰው ሰው ናችሁ እኮ ከሰውነት አትወረዱ ማለት ነው። ስለዚህ ኢየሱስ እዚህ ጋር ምን ይያለ ነው? መለያየትን እንጂ በአንድ ቤት መኖርን ወይም አባት ከልጅ ከአባቱ ሴት ልጅ ወይም ከእናቷ ማርታ ከአማቱ ይለያይ ዘንድ መጥቻለሁና ብሎ ተናግሯል ይያለ ነው። ማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ ሁለት ይበሉ። ሶስተኛ በሉቃስ ወንጌል ምዕራፍ 22 ቁጥር 36 ላይ ምን ላል መሰላችሁ? አሁን ግን ኮሮጆ ያለው ከርሱ ጋር ይውሰድ፣ ከረጢት ያለው እንድ የሌለ ልብሱን ሽጦ ሰይፉን ይግዛ ይላል። እስኪ ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ውስጥም ላይ ሆነ ቁርአን ያላህ ንግግር ነው በሐዲስ ውስጥ ላይ እስኪ አንድም ቦታ ላይ ልብሳችሁ ሽጣችሁ ሰይፍን ግዙ ያሉበትን እስኪ አምጡልኝ ለኛ። እስልምና በሰይፍ ተስፋፋ፣ እስልምና እንዲሆነ ከማለታችሁ በፊት የቱ ጋር ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልብሳችሁን ሽጣችሁ ሰይፍን ግዙ አሉት? ታዲያ ኢየሱስ ጫካ ለማስተካከል ነው ሰይፍን ግዙ አለው? ልብሳችሁን ሽጣችሁ ሰይፍን ግዙ አለው? ምን ለማድረግ ነው? ወይም ማታ እንደ መደገፊያ ሊጠቀም ነው? አይደለም። እራሱ ይናገራል እዚህ ጋር ማለት ነው። ሰይፉን ይግዛ አለ። እላችኋለሁ ይህ ከአመፀኞች ጋር ተቆጥሯል ተብሎ የተጻፈ በእኔ ሊፈጸም ግድ ነው አለ። ከአመፀኞች ጋር ተቆጥሯል የተባለው በእኔ ሊፈጸም ግድ ነው። ታዲያ ኢየሱስን አመፀኛ ብል ምንድን ነው? እኔ ወንድሜ ስለሆነ አልልም፣ ይህንን እሱም ተናግሯል አልልም። በመጽሐፍ ቅዱስ እይታ ሄጄ ኢየሱስ ማለት አመፀኛ ነው ብዬ ብናገር ምንድን ነው ጥፋቴ ነው? ራሱ ይኸው በሉቃስ ወንጌል ምዕራፍ 22 ቁጥር 35 ላይ ገብታችሁ 36 ላይ ወይም 37 ላይ እላችኋለሁ ይህ ከአመፀኞች ጋር ተቆጥሯል ተብሎ የተጻፈው በእኔ ሊፈጸም ግድ ነው አለ። አንድ ሰው አመፀኛ ተብሎ የተጻፈው በእኔ ይፈጸም አለ፣ እኔ አመፀኛ ነኝ ማለት ነው። እነሱም ጌታ ሆይ ሁለት ሰይፍ አለ ይበቃም ነው ያሉት ይላል። ከዛም ይበቃል አለ ኢየሱስ። ይሄን ነው የሚያሳየው የእናንተ መጽሐፍ። መጽሐፋችሁን በደንብ አንብቡ እንጂ እስልምና በሰይፍ ተስፋፋ፣ እስልምና እንዲሆና ከማለታችሁ በፊት ባይብላችሁን በደንብ አድርጋችሁ አንብቡ። ሁሌም እኛ ለእናንተም እያስተማረን መኖር የለብን። ሲትነኩት ነው እኛ የምናስተምረው ማለት ነው። ተጨማሪ ሉቃስ ወንጌል ምዕራፍ 19 ቁጥር 27 ላይ እስኪ ገብታችሁ ምን ይላል? ነገር ግን እነዛን በላያቸው ሊነግስ ያልወደዱትን ወደዚያ አምጧቸው በፊቴም ረዳዋቸው ይላል። ምን አድርጉ? በፊቴም ረዳዋቸው። እነማንን? ሊነግስ ያልወደዱትን። ኢየሱስ ነው እየተናገራል። ሉቃስ ወንጌል ምዕራፍ 19 ቁጥር 27 ላይ እነዛ በላያቸው ሊነግስ ያልወደዱትን ወደዚህ አምጧቸው በፊቴም ረዳዋቸው ይላል። የኔ ጥያቄ አይሁዳኖች ኢየሱስን ሙሉ በሙሉ ዲቃላ ብለው ነው የሚያምኑት? ሐሰተኛ ነብይ ነው የሚሉት? በዝሙት የተወለደ ነው የሚሉት? ኢየሱስን እንደዛ ነው የሚሉት? ታዲያ አይሁዳኖች ምን አይነት ሰዎችን ገለዋል? ኢየሱስ እንደዛ ከሆነ ምን አይነት ገለዋል? እስኪ መልሱት ይሄንን ማለት ነው። አንድም አይሁዳ ኢየሱስን ዲቃላ ይላል እንጂ አያምኑም በኢየሱስ። ይሄንን ነው የሚለው ማለት እስልምና በሰይፍ ተስፋፋ እንዲሆነ እስልምና የግድያ ነው የምትሉት ሰዎች ባይብላችሁን ጎንበስ ብላችሁ ነው። ዛሬ በአዲስ ኪዳን ብቻ ነው እያየዋለሁት። ብሉይ ኪዳን እንኳን አልነካውም። ብሉይ ኪዳንን ከነካሁትማ ያነጋልን ነው ምን ያህል ግድያና ምን ያህል ጭፍጨፋ እንዳለ እንትን ማለት ነው። ነገር ግን አንድ ቦታ ብቻ ጠቅሳለሁ ከብሉይ ኪዳን መጽሐፈ መሳፍንት ምዕራፍ 14 ቁጥር 19 ላይ ገብታችሁ እዩት እስኪ። መጽሐፈ መሳፍንት ምዕራፍ 14 ቁጥር 19 ላይ ምን ይላል መሰላችሁ?
ምን ይላል መሰላችሁ? መጽሐፈ መሳፍንት ምዕራፍ 14 ለቁማር ብሎ የእግዚአብሔር መንፈስ ወደ አስቀሎና ወርዶ 30 ሰዎችን ምስኪን ሰዎችን ገሏል። የእግዚአብሔር መንፈስ በላዩ በኃይል ወረደ፣ ወደ አስቀሎና ወረደ፣ ከዛም 30 ሰዎችን ገደለ። ልብሳቸውን ወስቶ እንቆቅልሽን ለፈቱ ሰዎች ሰጠ ይላል። ለእንቆቅልሽ ብሎ ሰላማዊ ሰውን ይገላል ማለት ነው። እስኪ ምን አይነት አተሳሰብ እንደምታስቡት እኔ በጣም ገልብጣችሁ ነው የምታስቡት። ክርስቲያኖች እናንተ ሚዲያን የምትከፍቱት ብቻ ለስድብና ለጉራ። እስልምና እንዲላል ቀርባችሁ አትወያዩ። እስልምና እንዲላል ኑ እንወያይ። ከዛም ያው ምን ቅቤ እንደበላ ውሻ ነው እንትን የምትሆኑት ማለት ነው። የት እንደምትጠፉት አይታወቅም። ስለዛ መጽሐፍ ቅዱስ በመጽሐፍ ቅዱስ ላይ ያለው ግድያና ቁርአን ውስጥ ላይ ያለው ሲነጻጸር ፈጽሞ አይገናኝም። ነቢይ መሐመድ ጦርነትን አላደረጉም አንልም። ነገር ግን እንደ መጽሐፍ ቅዱስ አባባል እንደ መጽሐፍ ቅዱስ ንግግር ጭፍጨፋ የለው። በምን ምክንያት እንደሆነ ራሱ ቁርአን አንድ በአንድ ብዙ ሰዎች ማስተምሯል። ወደዛ ለመግባት አይደለም። እኔ ሆነ መጽሐፍ ቅዱሳችሁን እዩ። ለቁማር ብሎ የሚገድለው አምጧቸው ይረዳቸው ብሎ የተናገረውን በደንብ ከፍታችሁ ማየት አለባችሁ መጀመሪያ። አሁን ወደ አንዲት ቀጣፊ እንሄድ ማለት ነው። ልጅ የማምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ህይወት አያይም ይላል። ኢየሱስ ክርስቶስ ለእስራኤል ብቻ አይደለም የተላከው። ኢየሱስ ክርስቶስ ሰው አይደለም። እዚህ ጋር አስቡት፣ ኢየሱስ ክርስቶስ ሰው አይደለም ብላለች። እቺ አሁን ፕሮቴስታንት ነች፣ በዋትስአፕ ላይ አስተማሪ ነች የምትባል ልጅ ነች ማለት ነው። መጣ እቺን ብቻ ተናግራ ነው እኔን ብሎ ካርገ ወጣችኝ። ነገር ግን እኔ ደግሞ ለእንደናንተ እንደዚህ እንደነሷ ማይብ ለሆኑ ሰዎች አወጣለሁ የኢየሱስን ማንነት ግልጽ አደርጋለሁ ማለት ነው። አለ የተባለች ነች ማለት ነው። እናም አንተ ክርስትና ታስይዛለች ተብለ ነበር የመጣችው። ኢየሱስ እዚህ ጋር ሰው ብሏል ሲል ሊፍት ነው ብሎኮን ብሎክ አድርገን የወጣችው ሊፍት ሆነ ማለት ነው። ይሄ እናይል ነው እናንተ የምትወሩት። በቃ ኢየሱስ ሰው ነው ወይስ አይደለም? አሁን ወደ ባይብል እንመለስና ኢየሱስ ሰው አይደለም ብላለች። እዚህ ጋር በደንብ ሲሙ ኢየሱስ ሰው አይደለም ብላለች። አንድ ብለን እናንሳ። ማቴዎስ ወንጌል ምዕራፍ 11 ቁጥር 39 ላይ ምን ይላል? ተጨማሪ ተመሳሳይ ሐሳብ አለ። ሉቃስ ወንጌል ምዕራፍ 7 ቁጥር 34 ላይ ምን ይላል መሰላችሁ? የሰው ልጅ እየበላና እየጠጣ መጣ። እነርሱም እነሆ በላተኛና የወይን ጠጅ ጠጪ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብን በልጇ ጸደቀች ይላል። ኢየሱስ እዚህ ጋር እኔ አምላክ ነኝ እያለ ነው። ምንድን ነው እያላለሁ? የሰው ልጅ እየበላና እየጠጣ መጣ። እየበላና እየጠጣ ግን እግዚአብሔር አይበላም አይጠጣም። ኢየሱስ ሰው መሆኑን ብቻ ለመናገር ስለፈለኩ እዚህ ጋር ሰው መሆኑን እናገራለሁ ማለት ነው። ማቴዎስ ወንጌል ምዕራፍ 12 ቁጥር 8 ላይ የሰው ልጅ የሰንበት ጌታ ነው ላል። የሰው ልጅ የሰንበት ጌታ ነው። አሁን እቺ ልጅ ነች ወይስ ውሸታም? እኔ ነኝ ውሸታም? እቺ ልጅ ነች ውሸታም ወይስ ክርስቶስ ነው ውሸታም? ክርስቶስ እኔ ሰው ነኝ እያለ ነው። ከክርስቶስ በላይ አወቅናችሁ እናንተ? ታውቃላችሁ? ከክርስቶስ በላይ ማንም የሚታውቀው የላችሁ። ግን ክርስቶስ እኔ ሰው ነኝ ብለዋል። ሁለት ቦታ ጠቅሻለሁ፣ ሶስት ቦታ። አራተኛ ማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ 26 24 ላይ የሰው ልጅ ስለ እርሱ እንደተጻፈ ይሄዳል ይላል። ማ የሰው ልጅ አምላክ አይደለም። የሰው ልጅ ስለ እርሱ እንደተጻፈ ይሄዳል እያለ ነው። ከየት አምጥታችሁ ነው ኢየሱስ ሰው አይደለም የምትሉት? ከኦሪት ዘፍጥረት እስከ ራእይ ድረስ ኢየሱስን አምላክ ነኝ ብለዋል? አምልኩኝ ብለዋል? የለም፣ ማንም አታገኙትም። ጳውሎስ ሉቃስ እያመለከ ነበር ክርስቶስን፣ ማቴዎስ እያመለከ ነበር፣ ማርቆስ እያመለከ ነበር። ነገር ግን አላመለኩትም። ቢያመልኩትም እኛ እናመልክም፣ ፍጡር ስለማይመለክ። ኢየሱስም ራሱ ተናግሯል ማለት ነው። እሱን ዮሐንስ ወንጌል ምዕራፍ 12 ቁጥር 23 ላይ ማየት ትችላላችሁ። ዮሐንስ ወንጌል ምዕራፍ 12 ቁጥር 23 ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ምን ላል መሰላችሁ? የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ተሰጠው ነው የሚለው። ማን ሰጣ? እግዚአብሔር። ለማን? ለሰው ልጅ። ለምን? ይፈርድ ዘንድ። ኢየሱስ ፈራጅ ነው። የሰው ልጅ ስለሆነ ነው የተሰጠው። ፈራጅ ስለሆነ አምላክ ነው ልትል አትችልም። ኢየሱስ ፈዋሽ ነው። የሰው ልጅ ስለሆነ ነው የተሰጠው። ስልጣን በሰማይና በምድር አለኝ እንዳለው ማለት ነው። ተሰጠኝ እንዳለው ማለት ይቅርታ። ስለዚህ ኢየሱስ ምርጥ የሰው ልጅ ሰው ነው። ከሴት ተወለደ። በዛም ጋላትያ ምዕራፍ 4 ቁጥር 4 ላይ ከሴት ተወለደ ተብሏል። ኢየሱስ ሰው አይደለም ማለት አትችሉም። በደንብ ባይብላችሁን ማንበብ አለባችሁ እናንተ። በሙስሊሞች ላይ ከመሰንዘራችሁ በፊት የራሳችሁን ባይብል በደንብ ከፍታችሁ ማንበብ አለባችሁ። ይሄንን ባይብል ስለ ቁርአን ልትናገሩ ትፈልጋላችሁ እንዴ? ባይብላችሁን እንኳን ጨርሳችሁ ሳታነቡ እኛ ነን እንጂ ለእናንተ እያነበበናል ነው። እናውም ብቻለማ በየቤታችሁ አንዳንድ ሰው ቢንቀጥር ነበር ደስ የሚለኝ።
ብዙ ሰዎች እንደዚህ ስንል ከዚህ በፊት ምን ይላሉ? አይ ኢየሱስ እኮ በምድር ላይ በነበረ ጊዜ ሰው እንጂ ወደ ሰማይ ካረገማ ሰው አይደለም፣ ካረገ በኋላማ ሰው አልሆነም፣ ሰውም አይደለም አሁን ይላሉ። ይሄ ባይብላችን ባለማንበባችሁ በባህይምና በድንቁርና የተነሳ ነው እንደዚህ የሚትሉት። ሐዋርያ ሥራ ምዕራፍ 7 ቁጥር 56 ምን ይላል? እነሆ ሰማያት ተከፈቱ የሰው ልጅ በእግዚአብሔር ቀኝ ቆሞ አያለሁና አለ ይላል። ማን ነው የቆመው? የሰው ልጅ በእግዚአብሔር ቀኝ። ይሄ ነው ማለት ነው። ሌላ ደግሞ እቺ ልጅ የተናገረችው ክርስቶስ ሙታንን በቃ ከሞት ራሱን ሞትን እንኳን ያሸነፈ ከሞት እንኳን መቃብሩን ቀዶ የተነሳ ያለች ነበረች። ኢየሱስ ሞትን ድል አድርጎ ተነስተዋል የሚል ከኦሪት ዘፍጥረት እስከ ራእይ ድረስ የለም። ክርስቲያኖች ሆይ ተሸውዳችኋል። ቤተ ክርስቲያን እናንተን እየሸወደች ነው። በሌላ ስላሴ እናንተ ስላሴን አምጥቶ ሲያሳቅፉ፣ ኢየሱስ አምላክ ነኝ ያላለውን አምላክ ነው አምልኩኝ እያሉ፣ በሌላ አምልኮት በሌላ ሃይማኖት እናንተን አምጥቶ እየለጠፉ እናንተን በጣም እየሸወዱ ነው። ክርስቶስ አንድም ቦታ ላይ ሞትን ድል አድርጎ ተነስተዋል የሚል የለም። በሐዋርያት ሥራ 3 ቦታ ላይ ተጠቅሷል። ሌሎች ቦታዎችም ላይ ለምሳሌ ሐዋርያት ሥራ ምዕራፍ 2 ቁጥር 52 32 እና 3:15 5:30 ላይ ማየት ትችላላችሁ። ምንድነው የሚለው? ይህ ኢየሱስ እግዚአብሔር አስነሳው ነው የሚለው። ይህን ኢየሱስ እግዚአብሔር አስነሳል ያለ ሐዋርያት ሥራ ምዕራፍ 2 ቁጥር 32 ላይ። ታዲያ ኢየሱስ ሞትን ድል አድርጎ ተነስተዋል ይላል። እናም በሐዋርያት ሥራ ምዕራፍ 3 ቁጥር 15 ላይ የህይወትንም ራስ ገደላችሁ ይላል፣ ገደላችሁት፣ እርሱም ግን እግዚአብሔር ከሞታን አስነሳው ይላል። ለዚህም ነገር እኛ ምስክሮች ነን ይላል። ጳውሎስ አይደለም የጻፈው፣ ጻፊው አይታወቅም። የሐዋርያት ሥራ አለ የምትሉ ከሆናቸው አምጥና ይነ ይፈልጋለሁ፣ ተሳስቼም ከሆነ ማለት ነው። ነገር ግን ይህ ጻፊ ምን እያለ ነው? እኛ ያየን እንመስክራለን፣ እግዚአብሔር ነው ያስነሳው እያለ ነው። ኢየሱስ ከሞት ተነሳ የምትሉት ማን ነው? ደግሞ እዚህ ጋር ቆም እንበልና ኢየሱስ አምላክ ከሆነ ማን ነው እሱን ከሞት ያስነሳው? አምላክ አምላኩን አስነሳው ወይስ የኢየሱስ አምላክ ነው እሱን ያስነሳው? ሱብሃንአላህ። ሐዋርያት ሥራ ምዕራፍ 5 ቁጥር 30 ላይ ደግሞ በጣም የሚገርመው ምን ይላል? እናንተ በእንጨት ላይ የሰቀላችሁት ይላል፣ የገደላችሁትን ኢየሱስ የአባታችሁ አምላክ አስነሳ ይላል። ማ የአባታችሁ አምላክ ኢየሱስን አስነሳ? የና የተኛ ነው አባት? እና ማን ናቸው? እነ አብርሃም፣ እነ ሙሴ የመሳሰሉት የአባታችሁ አምላክ አስነሳ ይላል ባይብል ላይ። ስለዚህ ባይብላችን በደንብ ማንበብ አለባቸው። እዚህ ጋር እኔ ቆም ብዬ አሁንም ኢየሱስ ሰው መሆኑን ይሄን ያህል ከተናገረን ኢየሱስ ሰው ነው አይደል? ስለ ሰው ልጅ መጽሐፍ ቅዱስ ምን ይላል? ይቅርታ፣ በመጽሐፈ ኢዮስ ይቅርታ፣ መጽሐፈ ኢዮ ምዕራፍ 25 ቁጥር 4 ላይ ማለት ነው። መጽሐፍ ቅዱስ ግን ምናልባት ከታያቸው ኢንሻላህ ለማሳየት ሊሞክር እሺ፣ ለማንኛውም ካልታየም ኢንሻአላህ ላንብብላችሁ ብቻ ማለት ነው። በመጽሐፈ ኢዮብ ምዕራፍ 25 ቁጥር 4 ላይ ምን ይላል መሰላችሁ? ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ እንዴት ይችላል ይላል ነው መጽሐፍ። ሰውስ በእግዚአብሔር ፊት ጻድቅ ሊሆን እንዴት ይችላል? በደንብ ተከታተሉት። ኢየሱስ ሰው ነው ብለናል። ከሴት የተወለደ ንጹህ ይሆን ዘንድ እንዴት ይችላል ይላል ነው። ሰውስ በእግዚአብሔር ፊት ጻድቅ ሊሆን ዘንድ እንዴት ይችላል? ከሴት የተወለደ ንጹህ ይሆን ዘንድ እንዴት ይችላል እያለ ነው መጽሐፍ ቅዱስ። ንጹህ አይደለም፣ ጻድቅ አይደለም እያለ ነው። ኢየሱስን በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ብታዩት ሴት ልጅ ነው ትጽን። መቼ የሚጸንሰው? ማንኛውም ጊዜ ወንድ እንስሳም ቢሆን ሴት ሴት ነው የሚጸንሰው፣ ወንድ አይደለም የሚጸንሰው። ወንድ ልጅን ትጸንሻለች ብለዋል። ኢየሱስ ወንድ ነው የተወለደው፣ የሰው ልጅ ማለት ነው። ቅድም እንዳልኩት ሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ ብታዩት የበኩሯን ልጅ ወለደች፣ በማጠቃለያም ተቀለለች፣ በእንግዶቻቸው ማደሪያ ስፍራ ስላልነበራቸው በግርግም አስተኛ ይችላል። ወለደች የሚለው ሴት ነች የወለደች ኢየሱስን። ሁለት በሉት ሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ገብታችሁ ማየት ትችላላችሁ። በስምንተኛው ቀን በምላጭ ተገርዟል። እዚህ ጋር ቆም ብዬ በምላጭ ወይስ በበንጭ ነው ወይስ በቢላዋ ነው የተገረዘው ኢየሱስ? ይህንንም ለማየት የፈለግኩት ትንሽ አንድ ምስል ስላለ ነው ማለት ነው። ልክ የኢየሱስን ምስል የሚያሳይ ነው የተገረዘ ተብሎ። ሌላ ደግሞ ኢየሱስ ተገርዞ ስጋው ወዴት ነው የተጣለው? ወዴት ነው የተጣለው? እሱም አምላክ ሆኖ ወደ ሰማይ ወጣ ወይስ ተቀበረ? ይህንን መልሱልኝ ማለት ነው። አምላክ መቼም አምላካችን አላህ ሰደረ ጥራት ይገባ። አልሐምዱሊላህ ለኒዕመት ልስላም። እና ገላትያ ምዕራፍ 4 ቁጥር 4 ላይ ምን ይላል? የዘመን ፍጻሜ በደረሰ ጊዜ ከሴት የተወለደውን የእግዚአብሔር አንድያ ልጁን ላከላል። ከሴት የተወለደውን እዚህ ጋር እየው ምን እያለ ነው? ኢየሱስ ከሴት የተወለደ ነው እያለ ነው። እዮ ምን እያለ ነው? የሰው ልጅ ጻድቅ አይደለም ንጹህ አይደለም እያለ ነው። ኢየሱስ ደግሞ የሰው ልጅ ነው ከሴት የተወለደ ነው።
ሰውስ በእግዚአብሔር ፍጻ አድርግ ይሆን ዘንድ ከሴት የተወለደ ንጹህ ይሆን ዘንድ እዚህ ጋር ከሴት የተወለደ ለማለት ፈልጌ ነው። ከሴት የተወለደ ንጹህ ይሆን ዘንድ አይችልም ይያለ ነው። ኢየሱስ ከሴት የተወለደ ነው፣ የሰው ልጅ ነው። እንዴት ሆኖ ንጹህ ሆነ? መልሱኝ እስኪ። ኢየሱስ ግልጽ ሆነ አጣተኛ ነው ማለት ነው። በእንደዚህ አይነት አካሄድ ከሄደ ግልጽ ሆነ አጣተኛ ነው። ኢየሱስ አጣተኛ ነው። በዚያ ያቆም ይቀጥላል። እነሆ ጨረቃ እንኳ ብሩህ አይደለም፣ ከዋክብትም በፊት ንጹህ አይደለም። ይልቁንስ ቢስቢስ የሆነ ሰው ትልም የሆነ የሰው ልጅ ምንኛ ይነስላል። ገባችሁ? እዚህ ጋር ይልቁንስ ቢስቢስ የሆነ ሰው ትልም የሆነ የሰው ልጅ ምንኛ ይነስ። ኢየሱስ ከትል የማያንስ ትል ነው ማለት ነው። በቃ ባጭሩ መጽሐፍ ቅዱስ የሚያሳየው እኔ ነው። ሰው አይደለም ብላችሁ ልትከራከቱ ትችላችሁ። አሁንም በእግዚአብሔር ቀኝ የተቀመጠ ወይም የተቀመጠ ሰው ነው። ግልጽ ነው የሰው ልጅ መሆኑ። መጽሐፍ ቅዱስ ብዙ ቦታ ላይ ማንም ክርስቲያን ኢየሱስ ሰው አይደለም ብሎ ማስረጃ ሊጠቅስ አይችልም። ማንም ሰው እኔ ኢየሱስ ሰው አይደለም በማለት ሊጠቅስ አይችልም። መጥቀስ የማይችል ከሆነ ሰው መሆኑ የሚያምን ከሆነ ሰው ደግሞ በእግዚአብሔር ፊት ጻድቅ አይደለም፣ ከሴት የተወለደ ፈጽሞ ንጹህ አይደለም። ንጹህ ያልሆነ እንዴት አድርጋችሁ ኢየሱስ አምላክ ነው የምትሉት? ገና ውረድ ብለው ላል ቢስቢስም የሆነ የሰው ልጅ እያለ ነው። ቢስቢስ የሆነ ነው። ገባ? እኔም ኢየሱስም ቢስቢስ ነን ማለት ነው። ፈጽሞ የምንለይ አይደለንም። ትልም የሆነ የሰው ልጅ ምንኛ ይነስላል። የሰው ልጅ ትል ነው ማለት ነው ባጭሩ። ይሄንን ለማለት ፈልጌ ነው። ሌላ ደግሞ በጣም የገረመኝ አንድ ነገር አለ። ከኢየሱስ የሚበልጡት በመጽሐፍ ቅዱስ ውስጥ ላይ ማንም እንደሌለ አድርጎ ያቀርባሉ። እሱን ኢንሻአላ ወይም ነገም ሆነ ሌላ ቀን የምናየው ይሆናል። እናም ከኢየሱስ የሚበልጡት አልፋና ኦሜጋ የሆኑት ማለት ነው። ጅማሬም ሆነ ፍጻሜ የሌሉ ሰዎች አሉ ከኢየሱስ የሚበልጡት። ኢየሱስ ግን ጅማሬም ሆነ ፍጻሜ አለ። ከኢየሱስ የሚበልጡት ጅማሬም ሆነ ፍጻሜ የሌለ ሰው አለ። እሱን የምናየው ይሆናል ማለት ነው ኢንሻአላ። አሁን ለዛሬ በዚህ እናቆማለን። ትንሽ የተራዊህ ሰዓትም ደርሷል። በደንብ አይደስ ላይ ነበር። አዛን ተቃርቧል ማለት ነው። በያላችሁበት ሰላም ሁኑ። እናም ክርስቲያኖች ከስድብ ነፃ ሆናችሁ እኔ በጣም በመሴንጀር ስትመጡ እያስተናገድኩ ነው ማለት ነው። ችሎታና አቅም ካላችሁ መጣችሁ ተወያዩ ማለት ነው። በጣም እያስተናገድኩ ነው። ከሀያ ሰላሳ በላይ የሆናችሁ ትላንት ወዲያ ብቻ መጣችሁ የተሳደባችሁ ታላችሁ፣ አስተያየት የተሰጣችሁ ታላችሁ። አስተያየትን እንደ አስተያየት ይቀበላሉ፣ ጥሩ ከሆነ በስራ ውላሉ። ግን ስድባችሁን ደግሞ ለስድብ ስድብ አልመልስም። እኔ ስድብን ስታመጡ እኔ ደግሞ ከመጽሐፍ ቅዱስ ጉድን ነው ብቻ የሚያወጣው። በቃ ስራዬ ነው። የእኛ የአጠቃላይ የሙስሊሞች ስራ ነው። ሙስሊሞች ከስድብ የጸደ ነው። ምናልባት አንዳንድ ሰዎች ሊሳደቡ ይችላል። ይሄም ስህተት ነው። እኛ አንሳደብም። ተሳደባችሁ ስትሉት እኛ ደግሞ ተጨማሪ መጽሐፍ ቅዱስ ማንበባችን ነው ስድብ ይሆን አይደል? እኔ አሁን ለምሳሌ ጥቁር ከሆንኩ ጥቁር ነኝ፣ ጸይም ከሆንኩ ጸይ ነኝ፣ ቀይ ከሆንኩ ቀይ ነኝ፣ አጭር ከሆንኩ አጭር ነኝ። አንተ አጭር ነህ ስለተባልኩ አጭር ሆኜ ተሳድቤያለሁ ማለት ነው? ኢየሱስ ሰው ነው በማለት ፈጽሞ ኢየሱስ ሰው ነው ካል ፈጽሞ አልተሳደብንም ለማለት ፈልጌ ነው። መጽሐፍ ቅዱስ ተበርዟል ተከልሷል? አዎ ተበርዟል ተከልሷል። በማስረጃ ነው እየተነገርን ያለ ነው። ምላሻችሁ ስድብ ሳይሆን በማስረጃ ጠቅሳችሁ አልተበረዘም ማለት ነው ያለባችሁት። እስኪ ችሎታ ካላችሁ ይኸው ተናግሬያለሁ ዛሬ ይሄ የተናገርኩት ትክክል አይደለም ካላችሁት በማስረጃ ጥቀሱ። ለምን ትሳደባላችሁ? እና በያላችሁበት ሰላም ነው። ሁላችሁንም በጣም ይወዳችኋል። አላህ ሱብሃነሁ ወተዓላ ለእነሱም ቅኑን መንገድ ይምራችሁ፣ ወደ ቀጥተኛው መንገድ። እስላም ነው መቼም ቀጥተኛው መንገድ። እስላም ቀጥተኛ መንገድ፣ ሰማያዊ መንገድ ነው። አላህ ስብሐት ወደ ሰማያዊ መንገድ እናንተንም ያምጣችሁ። ካላችሁበት ጨለማ፣ ከስላሴ ፍልስፍና፣ ከአእምሮ አምላክነት አላህ ስብሐት ያውጣችሁ ኢንሻአላ። እኛ ሙስሊሞችንም አላህ ስብሐት ጽናትን ይስጠን፣ አውቀን የምናሳውቅ እነሱን ደግሞ የምንጠራ አላህ ያድርገን ኢንሻአላ። ረመዳን ነው። በያላችሁበት ሰላም ነው። ሁላችሁም ዱዓ አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።